እግዚአብሔር ትልቅ ነው። እግዚአብሔር ቦታን፣ ጊዜን፣ ወቅትን ሁሉን ምንም ነገር አይገድበውም። እግዚአብሔር ለኔ ያደረገልኝ መጀመሪያ ስሜ ሶርስ የተሾመ ይባላል። የመጣሁት ከአዲስ አበባ ነው። የመጣሁት ደግሞ በ24 ማክሰኞ ለት ነው የመጣሁት። ስመጣ እህቴ እዚህ ቤት ነው ክርስቲያን የሆነችው ማለት ነው። እኔ ብቻ ነኝ በጌታ ቤት ውስጥ እና በጣም እቸገር ነበር። እዚህ ጌታን ስትቀበልና ነይ ደብረ ዘይት ይዤሽ ልሂድ ትለኛለች። እኔ 8 ወር ህፃን ልጅ አለችኝ። እንዴት እያት ልሂድ ሩቅ ነው ስላት ግድ የለሽም ነይ ትለኛለች። እሷን ደስ እንዲላት ብዬ አንድ እህት ደግሞ ፈረንሳይ ሀገር አለችኝ ፓሪስ፣ የእሷን ፎቶ ይዤ መጣሁ። ስመጣ ግን ትልቅ ነገር ነው የሆነልኝ፣ በጣም ትልቅ ነገር። እግዚአብሔር ክብሩን ይውሰድ። ያላሰብኩት ነገር ነው የሆነው። ለእኔ አይደለም የሆነው፣ እዚህም ላመጣችኝ እህቴ አይደለም የሆነው። ይኸው ፎቶ ላይ ለምታዩት ፓሪስ ሀገር 10 ዓመት ነው የተቀመጠችው። ወረቀት የላትም። ወረቀቷን ሰው አበላሽቶባት፣ ስሟን አበላሽቶባት በፍርድ ቤት ኬዝ ላይ ነው ያለችው እና ሕክምና እንኳን ስትሄድ ባሏን ወይ ጓደኞቿን ጠብቃ ነው በእነሱ ወረቀት በእነሱ መኪና የምትንቀሳቀሰው። በባስም መሄድ አትችልም። ያን ሁሉ ማመልከቻ ያስገብታ እኔ ማክሰኞ ዕለት እዚህ መጣሁ። ሮብ ማክሰኞ ተመለስኩ። ሮብ አልተገናኘንም በስልክ። ሐሙስ ዕለት ደወለችልኝ። የሆነ ደስ የሚል ነገር ይሰማኛል። መስኮቴን ሁሉ ከፍቼ ወደ ውጭ ሳይ የሆነ አዲስ አየር ነው የምተነፍሰው አለችኝ። እልልልልልልል ብዬ ነው ቤት ውስጥ ለብቻዬ ያመሰገንኩት። እውነት እግዚአብሔር ትልቅ ነው። ጡት እያጠባው ነበር ልጄን። እንዴት ስልኩን ሳልዘጋው እያወራሁኝ ጌታን አመሰገንኩት። እግዚአብሔር ትልቅ ነው እና ምን ሆነልሽ ስላት ጊዜ ሮብ ዕለት እኮ ስደውልልሽ አላነሳሽም አለችኝ። አይ እንግዲህ ልጅ እያስተኛው ይሆናል አልኳት። ስልኩን አይቼዋለሁ፣ በቃ ወይ ነገ ደውላታለሁ በኋላ ብዬ በዛው ረስቼዋለሁ። ሐሙስ ዕለት ነው የተገናኘ ነው። ምንድን ነው የሆነው ስላት ጊዜ እዛ ፍርድ ቤት እኮ ወረቀቱ ጋር ሄጄ የትራንስፖርት መንቀሳቀሻውና የሕክምናውን ወረቀት ልጠይቅ ሄድኩኝ። እስማኤል ይባላል ባሏ። ከእስማኤል ጋር ሄድኩኝ በመኪና ይዞኝ ሄዶ እና ኦኬ ተደርጎ ሁለቱም የትራንስፖርቱም የህክምናውም ወረቀት ኦኬ ተብሎ ተሰጠኝ። እኔ አገር ልቀቅ የምባል መስሎኝ ነበር፣ ግን እግዚአብሔር ይሄን አደረገልኝ ስትለኝ እኔም አመስግኜ እግዚአብሔርን አመስግኜ ተቀበልኩኝ። ሶስተኛ የሆነው ደግሞ የደም ቧንቧሽና ልብሽ ላይ የደም ቧንቧሽ ተዘግቷል። ብዙ አትናደጂ፣ ብዙ አልኮል ነገር አትጠቀሚ። እኔ እኮ አልኮል ትቻለሁ ዶክተር ብዬ ለዶክተር የነገርኳት እና ልብሽ ላይ ደም ዘግቷል። የደም ቧንቧሽ ላይ ከልብሽ ላይ የሚገናኘው ጋር ደም ረግቶ ዘግቶታል አለችኝ፣ ሙሉ ምርመራ አድርጋ። ከዛ ነይ ብሎ እንደገና ባለቤቴ ሌላ ቦታ ትልቅ ሐኪም ቤት ነው ስትለኝ፣ ትልቅ ክርስቶስ ነው። እሺ ምን ሆነ ስላት ሌላ ሐኪም ቤት ይዞኝ ሄደ። ሙሉ ምርመራ እዛ ተደረገልኝ። ጥሩ ዶክተር ነው፣ ስፔሻሊስት ነው። እና ምን አለሽ ስላት ምንም ነገር የለብሽም ነፃ ነሽ አለኝ ስትለኝ፣ ለጌታ ለኢየሱስ ክርስቶስ ክብር ይሁን። ኢየሱስ ክርስቶስ የተባረከ ይሁን። ነፃ ነሽ ስትለኝ አሁንም አመሰገንኩኝ። ግን እዚህ ጋር መጥቼ ለእኔ የሆነልኝ ነገር ምንድን ነው? የእግዚአብሔር ሰውም ቃል አላወጣበትም፣ እዚህ ፎቶ ላይ እጅም አላስጫንኩበትም። አገልግሎት ሲወጣ የእግዚአብሔር ሴት እዛ ጋር ለበሽተኞች እየረጨች ስትጸልይ በጌታ በእግዚአብሔር አንዴ ዝች ላይ ብዬ ፎቶውን እንዲህ ስላት ዞር አለችና ልብሷን ነክቼ ነበረ ፎቶ ላይ ረጨች። ፎቶውን እጥፍ አድርጌ እቤቴ ይዤ ሄድኩኝ። እግዚአብሔር ትልቅ ነገር አደረገ። ለጌታ ከፍ ያለ ክብር ሃሌሉያ። የሚገርም ነው። እግዚአብሔር ይባረክ። አስባችኋል? እኔ በአውሮፓ ብዙ ሀገር ተመላልሼ አገልግያለሁ። አውሮፓ ውስጥ ያለው ሲስተም ማንም ሰው የመኖሪያ ፍቃድ ካልተሰጠው ሬዚደንስ ፐርሚት ከሌለው ትራንስፖርት ላይ መግባት አይችልም። ገንዘብ መላክ አይችልም። ገንዘብ መቀበል አይችልም። ገንዘብ ማስቀመጥ አይችልም። እስር ቤት በሉት። ይሄ ለ10 ዓመት ነው በዚች ቤት ላይ የነበረው በፈረንሳይ ሀገር። ነገር ግን እዚህ የእግዚአብሔር ሴት በተቀባ ውሃ ስትጸልይላት
the moment this is a lay, za baruch takapatu. Kasramat bohala. Beshitoa tafawasa. Legeta kafiale, a little tanach of chabamto. Ye, yexaber tamrat no. Andiso zare, and dihon letan. Chabachu, look at them. Exaber and amas grubbet. Bach of chababalta. Yemi germano. Jochachun zergo. Exaber so, yikerta. Ahon Ethiopia and this matter and work at Tazo, Batal work at one and the tagging, but this photo like I and the tower, I like Bexavier fit a hello. Baka, Jochachun zergo. Ahon. Yolacho, Jochachun zergo. Anik alaut allo. Xavier, Tamratun already jamroan. Amen. Ye, Yetaguad dile Tamrat, Ilum Xavier. Amen. Bas Chakwai, Warakatu Jaigabal. Amen. Zimatat, Salia Lich. Amen. Wede Ethiopia, buffet net Xavier Baruchinikoftat. Amen. And so, Amen, Adam Chokolo. Amen. By Jesus Simhono Latal. Amen. Mr. Kernet is at Metalich, Legatale, Jesus Christos. Kubersatu. Xavier Amlaki Barkish. ጆቻችሁን ዘርጉ እግዚአብሔር አምላክ ሆይ በሉ ስለ ተአምራተ ተመስገን በሮች ተከፍተው አሜን ጀምረዋል አሜን ብዙዎችን ታስደንቃለህ አሜን ይህ በኔ ህይወት አሁን ይሆናል አሜን እያጨበጨባችሁ ሸኛዋት እግዚአብሔር አምላክ የተባረከ ይሁን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ